ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሰሃቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። በእኔ እይታ بسم الله الرحمن الرحيم وبه نستعين على أمور الدنيا والدين والصلاة والسلام على من بعث بيده السيف رحمة للعالمين أخوكم في الله عبد الوهاب حفظني ورعاني وإياكم أحبائي في الله إنين دم التايين نالبات نانت لا يتايا كيوكلا ويم لا تسمى مبات كلا لاتشو جن كالتايين يالك أيكر من ناقورو خيرنو ለታሪክ ይሆናል። ኢትዮጵያ ሙስሊሞች በራሳቸው ሲደርስባቸው የነበረ መከራና ችግር ባጸዎቹ የዜግነት መብታቸው ተነፍቆ የትምርት መብታቸው ተነፍቆ የዲናቸው የመማርና የመስተማር መብታቸው ተነፍቆ ያንን ተቀብሎ የሚኖር ህዝብ ተጓጂ ያልሆነ ህዝብ ችግር የማይፈጥር ህዝብ ችግሩን ተሸክሞ የሚኖር ህዝብ ያለባት አገር ነች። እንደዚህ አይነት ሙስሊም ያለባት አገር ነች። ሆኖ ግን ከደርግ ስርዓት ጀምሮ ኢትዮጵያን ሙስሊሞች ደርግ ለመጣልም ባደረጉት ትልቅ ሰላማዊ ሰልፍ ጀምሮ ከዚያ በኋላ በማንነታቸው በዲናቸው የማይደራደሩ ሙስሊሞች እየተፈጠሩ መጥተዋል። በ27ቱ ዓመት የኢህአደግ ወያኔ አስተዳደር ልክ እንደ ቀደምት አያቶቹ ህዝበ ሙስሊሙን ለማስጠመቅ ቢሞክርም ሊሳካለት አልቻለም። በልዓክስ እኛ በፊት የነበሩ ወይም እኛ እኔም የነበርኩበት አሚን ብለን ጭቆና በምንቀበልበት ጊዜ አሁን ያለው ወጣት ግን አሚን ብሎ ጭቆና አለመቀበሉ እስሩም ግድያውም ስደቱም ሁሉ ተቃቁሞ ጠንካራ ሙስሊም ወዒ ያለው ሙስሊም ይቺ አገር እንዲኖራት ሆነዋል። በዚህ ከደርግ እስከዚህ ባለው ጊዜ ማለት ነው። በ27 ዓመት የነበረውን የማጥመቅ ዘመቻ አሁንም አልቆመም። እንዲያውም ግልጽ የሆነ ጥቃት ግልጽ የሆነ ሎክቸሮች ትምህርቶች ጸረ እስላም ፎቢያዎች እየታየ የመጣበት ጊዜ ነው። አሁን ሞጣ ችግር ተፈጠረ። ሙስሊሞች ንብረታቸውን ተዘረፉ፣ ንብረታቸውን ወደመ፣ መስጊዶችን ተቃጠሉ። የኢትዮጵያ ሙስሊም ከጫፍ እስከ ጫፍ በሰላማዊ ሰልፍ ጉዳዩን ችግሩን አንድነቱን ተቃውሞውን አሳወቀ። ሆኖ ግን ያኔ ያደረግነውን ተቃውሞ ለአማራ መንግስት ተጽዕኖ ሊፈጠር ስላልቻለ የአማራ መንግስት መግለጫ የሰጠበትም ያው ሙስሊሞች እጅ እንዳለበት አድርጎ ነው የሰጠበት። ይቅርታም አልጠየቀም፣ ለመስራትም አላሰበም፣ ለመካስም አላሰበም። አሁን ገንዘብ እናዋጣ ሲባል ሚክስድ ፊሊንግ ያዘኝ፣ በቃ የተደባለቀ ስሜት ያዘኝ። ምንድን ነው የምንሆነው ያለን? ምንድን ነው የምናደርገው ያለን? እነሱ ሲያቃጥሉን እኛ ስንሰራ ብዬ በጣም በቃ ቁጭት ያለው ነገር ተሰማኝ። እና ከአንዳንድ ወንድሞቼ እና ጓደኞቼ ሳወራ
መረጋጋት ፈጠሩልኝ። ትክክል አባባለ ትክክል ነው። ግን የተቸገረ ህዝብ አለ፣ የተራበ ህዝብ አለ፣ ቢዝነሱ ያጣ ህዝብ አለ። የአማራ መንግስት ይካሳ ይከስ ብለን ወይም ላይ ክስም ይችላል ልክስም ይችላል ያን እስከምንጠብቅ ድረስ የህዝብ የተቸገረ ነው። That makes sense. ይሄ አከንዳ ጥሩ አረጋጋኝ ማለት ነው። የመረጋጋት መንፈስ ፈጠረብኝ። ያንን ስመለከት ደግሞ ሌላ ነገር ደግሞ ታየኝ። ከጫፍ እስከ ጫፍ ሽማግሌውን ወጣቱን በኢትዮጵያ ደሃ ሙስሊም ቢባል የአክሱም ሙስሊም ሊሆን ይችላል። የአክሱም ሙስሊሞች እንኳን ሳይቆሩ የተሳተፉበት መዋጮ ሳይ ደግሞ ይሄንን ህዝብ መሪዎቹ አድርግ ያሉት ነገር የሚያደርግ የሚታዘዝ ጣዕም ያደርግ ሙስሊም ህብረተሰብ እንዳለ ደግሞ ታየብኝ። ሰላማው ሰልፍ ወጣ ሲባል ከጫፍ እስከ ጫፍ ወጣ። ገንዘብ ወጣ ሲባል በጆንያ ገንዘብ የሚሰፈር ገንዘብ ተዋጣ። ሱብሃንአላህ። በሁሉ በውጭም በውስጥም ተካፈለ። አሁን ወጣቱ የወጣቱ ኃይል አለን፣ የገንዘብ ኃይል አለን፣ የብዛት የኳንቲቲ ኃይል አለን። አንድ ህብረተሰብ ሊኖረው የሚገባ ነገር ሁሉ አለን። ከፈለጉ ሊያነሱን የሚችሉ ከፈለጉ ሊያስተኙን የሚችሉ የምንሰማቸው የምንጣዕም እናደርግላቸው የምናዳምጣቸው መሪዎችም አሉን። አንድ ነገር ግን ጎለናል። አንድ ነገር የጎደለን ምንድን ነው? ኃይል የለንም። ኃይል የለንም። ሁሉ ነገር ደግሞ ተከብሮ ተዘጋጅቶ ፍሬማ ሊሆን ውጤት ያለው ነገር ሲሆን መከላከል ስትችል ነው። ገንዘብህ ሊወርህ የመጣ አትወርም ብለህ ቃታህን ካናሳህበት አይወርህም። የሚወርህ እኮ ምንም ጉዳት የማታደርስበት ስትሆን ሲያውቅ ነው የሚወርህ። ሕጃብ አርገሽ ጅልባብ አርገሽ ወደ ትምህርት ቤት አትሄጂም ሲል ህግ አስከባሪው መብቷ ነው ብሎ ሲከራከርላት እኮ ነው። ትምህርት ቤት አትገነባም በሚባል የመገንባት መብቱ የተጠበቀ ነው የሚል ህግ አስከባሪ ሲኖር ነው። ህገ መንግስት አይደለም። ህገ መንግስት ህግ አስከባሪ ከሌለው ትርጉም የለውም። ስለዚህ ሙስሊሙ ህብረተሰብ ህጉን የሚያስከብርበት መብቱን የሚያስከብርበት የተደራጀ ኃይል የለውም። የተደራጀውን ኃይል የታጠቀው ኃይል ማን ነው ከተባለ ያ የካፍሩ ኃይል ነው። ከሚገርማችሁ በጣም የሚያስፈራ ነገር ደግሞ በዚች አገር ሶስት መንግስቶች ሎው ሜከር ሱና አልቀራር የሆኑ ወሳኝ ሚና ያላቸው በኃይል በፖለቲካ በኢኮኖሚ በሞጣ ለደረሰውና ከዚህ በፊትም ለወደሙ መስጊዶች ምንም አይነት መግለጫ አልሰጡም። ኮንደም አላደረጉትም፣ አላወገዙትም። الرسول عليه الصلاه والسلام من يلال السكوت على متريدا سيبال انديت سيت ليج لدرار لتدار ستطيقات اشي مالت አለባት اشي توهن ما سمات አለባት سيل صحابوچ ميلاتو سيتوچو كو لجاغروچو كو يافرالو انداهون لجاغروچ አይደሉ በዚያን ጊዜ يافرالوና دفرو اشي አይሉ በሚሏቸው ጊዜ ዝም ካለች ተስማምታለች
سكوتها على مريدها او كما قال عليه الصلاه والسلام قال تقبلته بوسطها زمات النوت لالك يعني سلازي النازي سوست منغستوچ زم سيلو تقبلوا تال قداي በሙስሊሙ ላይ ያሰቡት ነገር አለ በሙስሊሙ ላይ የታቀደ ነገር አለ ሙስሊሙ ይሄን ነገር ያቃል ወይ ሙስሊሙ በራሱ ላይ የሚዘንብበትን ወይም ሊዘንብበት የታቀደውን በላ ያቃል ወይ ካወቀስ ምን አይነት ዝግጅት አድርጓል እየተዘጋጀ ነው ወይ አሁን የሁለት አገር ሙስሊሞች ኮምፔር ላደርግ ነው የቦስኒያ ሙስሊሞችና ኢትዮጵያ ሙስሊሞች የቦስኒያ ሙስሊም የጠፋ ሙስሊም ነበር ምንም ይሄ እስላም እስልምናስ በዚህ መልክ አለው ልትለው ከዚህ በፊት ነገለጽኩት አሰማ ስለማይበላ ብቻ ነው ሶላቱ የለ ዘካቱ የለ ሐጁ የለ ምንም የለ መስጊዱ ሁሉ ሙስተውዳዕ ሆነዋል ስቶሬጅ ሆነዋል መካዝን አድሩ ሆነዋል ምንም ይሄ የምትባለው ሰይቶቹ ምንም ከካፍሮቹ የምትለያቸው ነገር የለም ካለባበሳቸው ከጨዋታቸው ምናምን ሁሉ ነገር እነሱን መስለው ነበር የሚኖሩ የሰርቢያ ካፍሮች ለቦስኒያዎች አይ እነዚህ ኮኛን መስለዋል ምናምን ብለው አልተዋቸው የኢትዮጵያ ሙስሊሞች ከቦስኒያ ሙስሊሞች በብዙ መንገድ ይለያሉ ኢትዮጵያ ሙስሊም እስላሚክ ወዕ ያለው እስላማዊ ንቃት አለው ዲኒ ወዳል ዲኒ ያከብራል ዲኑ ዕቀትም አለው ያካናብ ያካዳሚ ዕቀት አለው ብዛትም አለው ስለዚህ በቃ ጠቅላላ የማይመሳሰል ነው የቦስኒያ ካፍርና ኢትዮጵያ ካፍር አንድ ናቸው እነዚህ ከፈሩ አውሊያሁን ባዱሁን ባል እነዚህ አቋል ጣም ለጠፉ ሙስሊሞች ያን ሀል ችግር ያደረሰላቸው በህይወት ያለው የኢትዮጵያ ሙስሊም ለራሱ ሆኖ ለሌላ ሊሆን የሚችል በብዛቱም በእውቀቱም በዋዕዩም ሁሉ ነገር ትንሽ መመሪያ ከሰጠው ለፈለጎ ነገር ሊያደርግ የሚችል ለዚህ አይነት ሙስሊም ዝም ብሎ ያዩታል ብላችሁ ታስባላችሁ አይመስለኝም ኦሬዲ እነሱ ካልኩሌሽናቸውን አስገብተው የተጠበቁ ነው የህቱን ኮሳ ዝም ብሎ እንዳይመስላችሁ እኛ ስላስቸገርናቸው አይደለም ቴስት ነው ፈተና ነው የሚሰጡን ያሉ ምን ያህል ዲናቸው ሲነካ ምን ያህል ይነሳሉ ምን ያህል ይቆማሉ ወይስ ዝም ይላሉ ወይስ በቃ ወደ ሌላ ችግር እንዳንገባ ዝም በሉ ይላሉ አለ አይደለ ይሄ ሙኮራ ነው ይሄ እነዚህ ሶስት መንግስቶች ደግሞ በዚህች አገር ትልቅ የሆነ ሚና የሚጫወቱና ወይም አላህ ሂዳያ በሰጣቸው እስላህ ሊያደርጉ የሚችሉ አላህ ደግሞ ባሉበት ከቆጠረ ደግሞ ደማር ወይም ጥፋት ሊያደርጉ የሚችሉ ኃይሎች ናቸው በሙስሊሙ ጥሩ አመለካከት ያላቸው ፌደራል የኢትዮጵያ ፌደራል ምንም አልተነፈሰም ምንም አላለ ምንም አልተናገረም በተለይ በመጣ የመጣው ነገር why ያሰበው ነገር አለ ጉዳይ አይደለም እዚህ መጣው ዜና ያለውበት የሰኔ 15 እና የጠፉ የተባሉ ልጆች ተማሪዎች ስለሱ ሲናገር የትናንትናው የሞጣና የሐረር ሳነሰው ነበር ያለፈው እኔም የተናገርኩበት መድረክ ነበር የትናንትናው በቃ የለም አጀንዳቸው ላይ የለም የሙስሊም ጉዳይ አመጣጣቸው በተለይ በ27ቱ አመት በኢሃደግ ግዜ ሙስሊሙን ሲያጠምቀ የነበሩ ሰዎች ናቸው ያቢ አህመድ ድርጅት ፕሮቴስታንቱ 1.5 1.5 1.5 ሚሊዮን ሙስሊሞች አጥምቀ ያለሁ ብሎ
በአደባባይ የተናገረ ድርጅት ነው። እነዚህ 1.5 ደግሞ ስማቸው ሳይቀየሩ መሐመድ የነበረ መሐመድ አብደላ የነበረ አብደላ ሆነው በስማቸው ላይ የሚንቀሳቀሱ ናቸው። እነዚህ ያ 50 አመታቸው ሳይቀየሩ ነው። ከዚያ በኋላ ምን ያህል አድርገዋል ደግሞ ሌላ ታሪክ ነው። በሙስሊም ህብረተሰብ ደግሞ ተበትነው ደግሞ የኒፋቅ ስራ የሚሰሩ ናቸው። ከዚህ ረሂም ከዚህ ማህፀን የወጣ መንግስት ለኢትዮጵያ ሙስሊሞች ድምጻቸው ካልሆነ እድገታቸውና ንቀታቸው ኃይላቸው የሚፈልግ ይመስላችኋል? ነው ድምጽ ለማግኘት ለማግኘትም ምንም ያደረጋ አይደለም። ከሚገርማቸው ነገር አሁን ሊመረጥ ነው፣ ምርጫ ሊሄድ ነው። ረም ኮሮሞቹ የተጣላ ይመስላል ሆነ ቀረ። አማራው እዚህ ስብሰባ በነበረበት አንድ አማራ አይመጣ ያለም እና እና ሱብሃንአላህ ይሄነው ልትለው ይማትችል። ግን በሐረር በነበረው ችግር ደግሞ የፌደራል መከያከያ እጁን አስገብቶ ሙስሊሞችን ሲያሳድድ በተግባር ታይቷል። ስለዚህ ከፌደራሉም የሚመጣን በላ አለ ማለት ነው። ያ የአማራ መንግስት አቃጥሎ ሲያበቃ የመንግስት እጅ እንዳለበት ተጠንቶ ይያለ ምንም አይነት እንትን ማውገዝ ሳይደርግ እንትን ሲል የአማራ መንግስትም ያንን ነገር ይደግፈዋል። ፕሮግራሙ ላይ አለ ሙስሊም እንደ ጠላት፣ ሙስሊም እንደ አደገኛ፣ ሙስሊም ለዚህች አገር ችግር ፈጣሪ ብለው እንደሚያምኑበት ወላጆቻቸው ጎታቻቸው እንደዚያ ብለው በሚያምኑበት የነበረ መንገድ እየሄዱ መሆናቸው በግልጽ ያሳውቃል ማለት ነው። ሶስተኛው ያ ካስካፍንጫው ታጠቀ ኃይል ነው ተብሎ የሚታመንለት የትግራይ ኃይል ነው። እሱም ፍኮራ ላይ የለም፣ ዝምታው መርጠዋል፣ ምንም አይልም። ግን ስራው ይሰራል። በዚህ በደረሰው ችግርም አንዲት አይነት መግለጫ አላወጣ ራዲአኑ ተቀብሎታል ማለት ነው። ሙስሊሞቹ ያንን ችግር እንዲደርስባቸው ተቀብሎታል። አጀንዳው ላይ አለ። እኛ ደሴት ነን፣ በሙስሊም የተከበብን ነን። ወደ ወሎ ፊታችን ብናዞር ሙስሊም የበዛበት አማራ ነው፣ ራያም በዚያም ሁሉ። በዚህ አፋር ሶማል አለ፣ በዚያም ኤርትራ አለ ሙስሊም የበዛበት። አሁን ሙስሊሙ ቢጓሳቆልም ያው የጊዜ ጉዳይ ነው። አላህ ሱብሓነሁ ወተዓላ በራሳቸው ያለ በላይ ያንሳላቸው። እንደገና የማይጠነኮርበት ምክንያት የለም። የሁሉን ሲያጠኑ የሙስሊሙ መዳከም ሙስሊሙ የክርስትና ሸሃዳን ባይወስድ ባይጠመቅም ግን ወደ ነበረበት እንዲመለስ በፍርሃት ተውጦ መብቱን የማይጠይቅ መብቴ የማይል ድኔን ማወቅ አለብኝ የማይል ልክ ከኃይለ ሥላሴ በፊት የነበረው አይነት ሙስሊም ዝም ብሎ በተገኘው የሚኖር ሙስሊም እንዲኖር አይብል በ1990 ምናምን ነው መሰለኝ የኦርቶዶክስ ማህበረ ቅዱሳን ያወጣው ጥናት ያስታውቃል። በተፈለገው መንገድ ወደ ነበረባቸው እንመለስ አለብን ኃይልም ተጠቅመም የሚል ጥናት አለ። ይህንን አይነት ጥናት አለ። ስለዚህ ይህንን አካሄድ ይህንን ሁኔታ ይህን በራሳችን ላይ የዳመናውን የጥፋት በላ እንዴት ነው የምንቋቋመው? እንዴት ነው የምንችለው? هل عدنا له تزغايتنا لذيا نا አማራሮቹም የታሪክ በታሪክ እንዳይጠየቁ የታሪክ ተጠያቂ እንዳይሆኑ
ይህን ሁሉን ህዝብ የህዝቡን ውዴታ የህዝቡን ጣዓ የህዝቡን ከበሬታ ይህንን በትክክለኛ መንገድ መርተው ሰውነቱ ዲኑ አገሩ የሚከላከልበት መንገድ መዘጋጀት ግዴታ ይኖርባቸዋል። በሰላም ተጀምሮ በሰላም የሚያልቅ ነገር አይደለም። ይሄ ማውቅ አለባችሁ። በሰላም የጀመርነውን ጥያቄ በሰላማዊ መንገድ ቢፈታ ኑሮ በዚህች አገር ተቻችለ ወይም ተከባብረህ የመኖር እድል ተፈጥሯል ማለት ይቻላል። እዚህ ግባ የማይባል ሶስት ጥያቄ ተጠይቆ በሰላማዊ መንገድ ሊፈታ ይችላል። ግድያና እስሪያ ያው የደረሰውን ሁሉ አይታችኋል። አሁንም ቢሆን በብልጽግና ፓርቲ የለውጥ ጊዜ ነውና ለውጡ እንዳይረበሽ ተብሎ ትግስ ለተደረገ እንደ ፍርሃት ተወስዶ ሙስሊሙ እየደረሰበት ያለ ችግር በዚያ በ27 ዓመት ያልደረሰው ችግር እየደረሰው ነው። መፈናቀሉም መገደሉም እስላም በመሆኑ ብቻ ሃይማኖት ያተኮረ ብቻ ተውት፣ ሌላው ይሄሩ ምናምን እሰውከ ተውት፣ ዲን ያተኮረ እስልምና ያተኮረ ነገር የሚደርስበት ያለ ሐረር የእስላም ሀገር ነው። ሐረር እኮ ሐረር ላይ እኮ ሰላም አላገኘም። እንዴት አድርጎ ነው አማራ ሀገር ወይም ትግራይ ሀገር ኋላ ከእሱ በሚፈጠርበት ጊዜ ሰላም ያገኛል ብለን የምናስበው? አቂዳዊ የሆነ በእኛና በእነሱ ያለው ጥላቻ የመኮራረፍ ጥላቻ አይደለም፣ የአቂዳ ጥላቻ ነው። እነሱ ለኛ ኦርቶዶክሶችም ይሁኑ ፕሮቴስታንቶችም ይሁኑ ለኛ እርኩሶች፣ ጸረ ሰላም አሸባሪዎች፣ ለዚህች አገር የድህነትና የመከራ መንስኤ አድርገው ያስቀምጡናል። እኛ ደግሞ አይደለንም እንላለን። ስለዚህ በአቂዳ ደረጃ ነው የሚጠሉን እነሱ። በአቂዳ ደረጃ ከጠሉ አልአቂዳ ተሐርብሃ ቢልአቂዳ ከማካል ክሽክ ረሒም ላ ክሽክ እንታይ ይብል ምን ይላል? ክሽክ ክሽክ ምን ይላል? አልየሁድ አህል አልአቂዳ፣ የሁድ የአቂዳ ሰዎች ናቸው። የማተብ ማተብ ማለት በአቂዳ የማተብ ሰዎች ናቸው። አቂዳ ደግሞ በአቂዳ ነው የምትዋጋው። የዲን ሰው ከሆነ በዲንህ ነው የምትዋጋው። በሌላ አባባል እነዚህ የሃይማኖት ሰዎች ናቸው፣ የዲን ሰዎች ናቸው። ስለዚህ የምትቃወማቸው ከዲንህ አንጻር ነው፣ በዲንህ ነው። ሁሌ የምለው ይህ ስልሚያ የሚባለው ሰላማዊ የሚባለው ላምን በዒድ ላምን ቀሪብ፣ በሩቁም በቅርብም ከእስልምና ጋር የሚያያይዘው ነገር የለም። ምንም ከእስልምና ጋር የሚያያይዘው ነገር የለም። ይሄ የተፈጠረው እንግሊዝ የፈጠረችው በማህተመ ጋንዲ ኢንዲያ ላይ የተፈጠረ አዲስ የመታገያ ትግል ለሙስሊሞቹን ራስ ለመድፋት የተፈጠረ ድርጊት ነው። ኢንዲያ በዚያ ጊዜ አሁን በኢንዲያ 201 ሚሊዮን ሙስሊም አለ። በዚያ ጊዜ ግን ከዚያ የበለጠ ሙስሊም ነው የነበረው። ባንግላዴሽ ኢንዲያ ነበረች፣ ፓኪስታን ኢንዲያ ነበረች። እና ሁሉ አሁን ያለው 200 ሚሊዮን ጨምረና ፓኪስታንና ባንግላዴሽ እንዲሁም ከሽሚርም አሁን በሁለት ከፍለዋታል። ይህን ሁሉ አጣምሮ ቁጥሩ ማይናቅ ሙስሊም ያልነበረባት አገር ነች እንዲያ። እንግሊዝ በምታስተዳድርባት ጊዜ ሙስሊሞች ነበሩ ጂሃድ እያሉ እየወጡ የሚወጋት የነበሩ። ስለዚህ ይህንን ለማቆም ማህተመ ጋንዲ ከሳውዝ አፍሪካ አምጥተው ማህተመ ማለት እንደ ቅዱስ ማለት ነው። ቅድስና ምንም የሌለበት ጥቁርና ሙስሊም የሚጠላ የነበረ ሰው የሆነ ጨርቅ አልብሰው ራቆቱ አድርገው አምጥተው ወደ ሰላም እንዲጠራ ተረቢያለሁ ምናምን እያለ ወደ ሰላም እንዲጠራ ተደረገ። ከዚያ በኋላ እንግሊዞቹም ያው ለሱ ሰጠው ስርዓቱን እንዲያን ለቆቁ። ከሽምሬም ተገነጠለች፣ ኢንዲያም ተገነጠለች፣ ማነው ፓኪስታን ተገነጠለች። ከሽሚር በሁለት ያደረጓት ማለት ኢንዶኔሽያ ተገጠለች። የህንድ ሙስሊም ማይኖሪቲ ሆኖ ቆየ ተቀመጠ።
ይሄን እነሱ ያመጡት ይሄ መንሃጅ መንሃጅ ጋንዲ እንጂ የሙሐመድ አለይሂ ሰላም መንሃጅ አይደለም። ግን للاسف በጣም የሚያሳዝነው የእስልምና ኺላፋ የዑስማኒ ኺላፋ العثماني عم يبالو عثماني امپاير ተብሎ የሚጠራውን ከወደቀ በኋላ የዛሬ 100 ዓመት እሱን ይሄንን ይዘው ይሄንን አይነት የትግል ዘዴ ይዘው የተነሱ ይሄ ሙስሊም ብራዘርሁድ የሚባለው ነው። ምንም ውጤት አላገኘበትም። ሱርቤትና ግድያ ካልሆነ ሌላ ይሄም የሚባል ውጤት የተገኘበት እንትን የለም። ምክንያቱ ላለሁ علاقه من الدين ከእስልምና ጋር የሚያያይዝ ነገር ስለሌለው ድል ያደርግ አይችልም፣ ሊያሸንፍ አይችልም። አላህ Subhanahu Wa Ta'ala እንደሱ አላለም አላዘዘንም። ወዕዱ ለሁ ማስተጣዕቱ ምን القوه የቻላችሁትን ኃይል አዘጋጁ ነው ያለው እንጂ የቻላችሁትን ነጭ መሐረም አዘጋጁ አላለም። ግን ዓለም በዚያ ተጽዕኖ ስለገባች አዚያም በዚያ ፈተና ስለገባች ሙስሊሞችም በዚያ ፈተና ስለገቡ አማራጭም ላይኖራቸው ይችላል። በዚያ ትግሉን ተጀመረ፣ ሁሉ አገርነት ተጀመረው በኢትዮጵያ። ግን ያኔ ታይተዋል ኦሬዲ በቂ በብቃት ታይተዋል። አሁን የመከላከል ጉዳይ እንጂ በሰላም የሚያልቅ ጉዳይ አይደለም። ሁሉ ተጠቁ ኃይሎች ናቸው። ፕሮቴስታንቱም የታጠቀ ኃይል ነው። ኦርቶዶክሱም የታጠቀ ኃይል ነው። የሶማልና የአፋር ሙስሊሞች ልዩ ኃይሎች ከሙስሊሙ ጋር ነው የሚቆሙ ወይስ አሸባሪ ብለው ሙስሊሙን ያሸብራሉ? የሚታወቅ ነገር የለም። ያንን ነገር ሲመጣ አላህ ያምጣው። ያንን የሚታወቅ ነገር ነው። የኦሮሞ ልዩ ኃይል በሙስሊሞች የበዛ ነው ወይስ ፕሮቴስታንቶች የበዙበት ነው? የሚታወቅ ነገር የለም። ምክንያቱም ከኦሮሞ የፈለከው ከካፍሮችም ብቻም ለማጣት ትችላለህ። ልክ ኢህአደግ ከኦሮሞ ብዙ ክርስቲያኖች እዚያ የኦሮሞ ድርጅቶች ብዙ ክርስቲያኖች አምጥቶ እንትን ያደረገው ከሳውዝም እንደዚህ ያደረገው ሙስሊሞች ያሉበት እንደ አፋር እና ሶማል ደግሞ አጋር ብለው ስድስት እንትን ደግሞ አጋር ብለው እንዳስቀመጣቸው ያልዩ ኃይሉም በኦሮሞ ያለውም በሳውዝ ያለውም ብዙ ለሙስሊሙ የሚያተማመን ነገር አይደለም። ስለዚህ በፈለገው መንገድ አሁን በኢትዮጵያ አንተ ሱፊ አንተ ሰለፊ አንተ ኢኽዋንጂ አንተ ምናምንጂ የሚባልበት ጊዜ አይደለም። እናቱ በላው የመጣው ለሁሉ ነው። ሲያርዱን አንተ ወሃቢ ነህ ተብሎ የሚታረደው አንተ ሱፊ ነው ብሎ የሚተወው ነገር አይደለም። ለሁሉ ነው፣ በጅምላ ነው የሚያርዱት። ሙስሊም እስከሆንክ፣ መሐመድ እስከሆንክ፣ አብደላህ እስከሆንክ ዳሴ። ስለዚህ እኛም በጅምላ መከላከል መቻል አለብን። ደግሞ የኢትዮጵያ የአቂዳ ልዩነት የእውቀት ማነስ ልዩነት ነው ብዬ ነው የማምነው። ይሄ ጀህል المركب አይደለም። እውቀት ባለበት ትምህርት ባለበት አገር ቢድዓ የሚሰራ አካል ካለ ይሄ ጀህል المركب ነው፣ እያወቀ የሚያደርገው ነገር ነው። በአገራችን ግን ከእውቀት ማነስ የመጣ ነገር ነው። ስለዚህ ዳዕዋ ከተከፈተ ትምህርት ከተከፈተ ቶሎ ብሎ ወደ ተውሂድ የሚገብበት የሚያጣላ ነገር አይደለም። የሚያጋጭር ሰበርሳችን የሚያጋጨን ነገር አይደለም። ስለዚህ አሁን ሁላችን ኢትዮጵያን ሙስሊሞች ሪጋርድለስ አቂዳው ሪጋርድለስ አመለካከቱ ሙስሊም እስከሆንክ ድረስ በእነሱ አይን አንድ ነህ፣ አንድ ወጥ ሙስሊም ነህ። እኛ ደግሞ አንድ ወጥ ሙስሊም ሆነ ይህን መጋፋት መቻል አለብን። ለዚያ መዘጋጀት አለብን። ደግሞ ታሪክ አለመዛባት አንዳንድ ሰዎች ቴሌቪዥን ላይ ሲቀርቡ ምናምን ያለው ለፖለቲካ ፍጆታም ይሁን ምናምን ከዚህ በፊት ተቻችለን ምናምን እንደነበርንና አሁን ግን አሁን ችግራችን አሁን እንደተፈጠረ አድርገው የሚያቀርባሉ። ይሄ ትክክል አይደለም። ህዝቡ ታሪኩን ማወቅ አለበት። እንዲያውም በዚህ 27 ቅድም እንዳልኩት ሙስሊሙ የነቃበት ጊዜ ነው። ጭቆናውን አልቀበልም ያለበት ጊዜ ነው። ላስጠመቀህ ስለው እንቢ ያለበት ጊዜ ነው። አልጠመቀም ያለ ሙስሊም ህብረተሰብ ያለበት ነው። የ40 ዓመት 30 ዓመት ግን አሁን ይሄ ያለውን ሙስሊም ወደ ነበረበት እንደተመኙት 1993 ነው ጥናቱ ያወጡት መሰለኝ ጥናቱ እንዳወጡት
ወደ ነበረበት እንመለስበታለን ያሉት እንዳይሳካላቸው ዝግጅት አስፈልጋል። ነጭ መሐረም የትም አታደርስ ልታደርጎ የምትችል ነገር አድርጋለች። ከዚያ በኋላ ወዴት የትም አታደርሰን። ድምጻችን ይሰማ ብለን ተነስተናል፣ ጮሆናል፣ አልቅሰናል፣ ተገለናል፣ ታስረናል፣ ተሰደናል። እዚህ ማብቃት አለበት። ካሁን በኋላ የዝግጅት ስራ መሆን አለበት። ካሁን በኋላ የመደራጀት ስራ መሆን አለበት። ካሁን በኋላ ለሚመጣን በላ ተዘጋጅተን እንጠብቅበት እንጂ ሌላ አማራጭ ያለ አይመስለኝም። نرجو الله سبحانه وتعالى እነዚህ ካፍሮችም እኛ በመጨቆናቸው የተጠቆሙት ነገር የለም። ስንት አማራ ገበሬ ባዶ እግሩም ይሄድ አለ። ስንት የትግራይ ገበሬ ባዶ እግሩም ይሄድ አለ። በቀን 3 ጊዜ የማይበላ አለ። ንጽህናው ያልጠበቀ አለ። ስለዚህ እኛም ለመጨቆን አመለካከታቸው፣ አስተሳሰባቸው፣ ስራቸው ሁሉ ምናቸው ሙስሊሙን ለመጨቆን ጊዜ ከሚያጠፉ ይልቅ በዚህች አገር ሰላም ፈጥረው ካፍሩና ሙእሚኑ ተከባብሮ የሚኖራት አገር ፈጥረው እነሱም ተመችታቸው እኛም ተመችተን እንድንኖር አላህ ኢልሃም ይስጣቸው ነው የሚለው። ሌላ ምለው ነገር የለም። ምክንያቱም የአስተሳሰብ ችግር ያላቸው ህዝቦች ናቸው። የሚጠሉት አካል ከተቸገረ የነሱ ችግር አይታያቸው። እኛ እኮ አልተመቸንም አይሉ። አንድ ጊዜ አድዋ ኢኮኖሚዋ ከአስመራ የተያያዘ ነው የነበረው። እናቱ እንቁላል ምናምን ነቃ ሰዎቹ ከዚያ የጫኑ ከአድዋ ወደ አስመራ ይወስዳሉ፣ ከአስመራ ደግሞ ይመጣሉ። ጥሩ እንቅስቃሴ ነበር እና አሁን በመዘጋቱ ጭር ብላለች ከተማዋ። አሁን አልኳቸው ነሳወራ፣ አሁን እኮ ተጎድታለች አድዋ እና ምን መንገዱ ቢከፈት እኮ ጥሩ ነው ምናምን ብዬ ዲስካሽን። ኦ አላወቅኩም እኮ ከኛ በላይ እኮ እነሱ ከፍታቸዋል አለኝ። ምን ቸገረ የእነሱ መከፋት? ምን ይጠቅመኛል እኔ? መከፋቴ ነው ማየት ያለብኝ። እነሱ ቢከፋቸው ለእኔ ምን ይጠቅመኛል? ስለዚህ በቃ ጠላት ይክፋው እንጂ እኔም የደረሰኝ ድረስ የሚል ህብረተሰብ ጋር ነው የምንኖረው ያለ ነከባድ ነው። እሱም ይመቸው እኔን ይመቸኝ የሚል አስተሳሰብ የሌላቸው ህብረተሰብ ይህንን አስተሳሰብ ካልተነሳ አሁንም የከፈሉ ዋጋ ከፍለው እኛን መዳከም ነው የምፈልገው። የከፈሉት ዋጋ ከፍለው እኛን መዳከም፣ እኛን መጨቆን፣ እኛን መሳደድ ነው የምፈልገው። እኛ በእኛ ላይ ጉዳት በሚያደርሱበት ጊዜ እኮ በሪሞት ኮንትሮል አይደለም የሚያደርሱት፣ ዋጋ ይከፍላሉ። እኛም መቼም የእነሱ ባንዘጋጅም ዝም ብለን የምንቀበለው ጊዜ አይደለም። አሁን ስብሓንላህ ደግሞ አላህ ባለ መንገድ ከሄድን ደግሞ አላህ እኛ ጋር ነው። ሰበቡ ነው አድርሶ ያለን አላህ እንጂ ሌላ ሁሉ በራሱ ነው የሚያደርገው። ስለዚህ ዋጋ ይከፍሉበታል፣ ግን ዋጋ መክፈል አይታያቸውም። በቃ እነሱን ብቻ እናስጨንቅ፣ እነሱን እንትን እናደርግ የሚል ዝም ብሎ ሱብሃንአላህ፣ ምን አይነት አስተሳሰብ እንደሆነ አይገባህም። ከነዚህ ጋር ነው የምንገጥመው። አላህ ሱብሃነሁ ወተዓላ ሊቀይራቸው ይችላል። አዎ ሊቀይራቸው ይችላል። ከፈለገ ዲን አልእስላም ነስር የሚያደርጉ ሊያደርጋቸው ይችላል። ለዚያ ዱዓ ማድረግ ችግር የለውም። ግን ዋናው ግን እኛ መዘጋጀት አለብን፣ እኛ መጠናከር አለብን፣ እኛ ማድረግ ያለብን ነገር ማድረግ አለብን። ታሪኩ የማያውቅ መነሻውና መድረሻው አያውቅም ይላሉ። ታሪክ መማር አለብን። በአጼዎቹ ጋር ምን ደረሰን? በአጼዎች ልጆች ምን ደረሰን? አሁንስ ምን እየደረሰን ነው? ይህ ሁል ጊዜ መነገር አለብን። የእስልምና ታሪክም በትክክል ማወቅ አለበት። እስልምና እንዴት እንደተስፋፋ፣
እስልምና ያጋጠመው ችግር፣ እስልምና እንዴት አድርጎ ይህንን ሁሉ ብዙ ጦርነት ሊያሸንፍ እንደቻለ፣ ይህንም ወጣቱ መማር አለበት። ዋናው እኮ እነሱ የሚፈሩት በቃ ሙስሊሙ ታሪኩን እንዳያውቅ፣ ምንነቱን እንዳያውቅ፣ እስልምናን በትክክል እንዳያውቅ እኮ ነው የሚደረግ ያለ። አልምህም ይሄ ካልኩኝ ይበቃኛል። ጥሩ ከተናገርኩ ከአላህ ነው፣ መጥፎ ከተናገርኩ ከኔና ከሰይጣን ነው። አላሁመ ኢኒ በላቅት ፈላሁመ አሽሃድ፣ አላሁመ ኢኒ በላቅት ፈላሁመ አሽሃድ፣ አላሁመ ኢኒ ቀድ በላቅት ፈላሁመ አሽሃድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ለመን ይተባዕ ልሁዳ ትስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ አላማዬ